ትዳራቸውን የፈቱት ቢል ጌትስ በአሳፋሪ ቅሌት ተጠረጠሩ። በመኪና ላይ በተፈጸመ ድንገተኛ ጥቃት የመከላከያ ወታደሮች ተገደሉ። ተፎካካሪዎቹ ፓርቲዎች በጋራ ሊሰሩ ነው። ከኢትዮጵያ ላይ እጃችሁን አንሱ በሚል መሪ ቃል ታላቅ ሰላማዊ ሰልፍ ሊደረግ ነው። የኢትዮጵያ መንግስት ዓለም አቀፉን ሚዲያ አስጠነቀቀ። ሰላም ውድ ተከታታዮቻችን፣ የፈታ ዴሌ ትኩስ መረጃዎች ጥንቅራችን እነኚህን ቁልፍ አርዕስተ ጉዳዮች በዝርዝር ይዛላችሁ ቀርባለች። ከእናንተ በኩል አብሮነታችሁን እንዲሁም በላይክ አሊያም በኮሜንታችሁ የምታደርሱንን ድጋፍና ገንቢ ሀሳብ ብቻ እንጠይቃለን። እስከ ፍጻሜው መልካም ቆይታ። በመኪና ላይ በተፈጸመ ድንገተኛ ጥቃት የመከላከያ ወታደሮች ተገደሉ። በመተከል ዞን ጉባ ወረዳ አልማሃልና አካባቢው የጉሙዝ ታጣቂዎች በፈጸሙት ጥቃት ሲቪሎችን ጨምሮ የጸጥታ አካላት በመኪና ላይ እንዳሉ መገደላቸው ተነገረ። በመተከል ዞን ጉባ ወረዳ አልማሃል ከተማን ለመቆጣጠር ግንቦት 9 ቀን 2013 ከቀኑ 10 ሰዓት ላይ ተኩስ የጀመሩት በትህነግ ርዝራዦችና በሱዳን ይታገዛሉ የተባሉት የጉሙዝ ታጣቂዎች በዕለቱ ቀደም ብሎ ከቀኑ 8 ሰዓት ከ30 ላይ ከከተማዋ በቅርብ ርቀት መንጀል ቡሽ በተባለ አካባቢ ተኩስ ከፍተው እንደነበር ተገልጿል። አብለሩስ በተባለ ቀበሌ ላሉ የሰራዊት አባላት ሬሽን አድርሰው ሲመለሱ የነበሩ የመከላከያ ሰራዊት አባላት ከአልማሃል ከተማ 7 ኪሎ ሜትር ርቀት ላይ በምትገኝ መንጀል ቡሽ በምትባል ቦታ ሲደርሱ በመኪና ላይ እንዳሉ ጥቃት እንደተፈጸመባቸው ለማወቅ ተችሏል። በዚህ የተደራጀና በቡድን መሳሪያ የታገዘ ጥቃት ከ20 በላይ የመከላከያ ሰራዊት አባላት ታዴ የተባለ የትራክተር ሹፌርና ታምራት የተባለ የቀን ሰራተኛን ጨምሮ 5 ሲቪሎች ተገለዋል። አንድ ዲሽቃ፣ ብሬን፣ ስናይፐርና ሌሎች ትጥቆችን ቡድኑ መውሰዱን ነው ነዋሪዎች ለአማራ ሚዲያ ማዕከል የገለጹት። አልማሃል ከተማ ላይ የመኖሪያ ቤቶችና መኪኖች ከመቃጠላቸው ውጪ በሰው ሕይወት ላይ ጉዳት አለመድረሱ ተገልጿል። ኮማንድ ፖስቱ አልታዘዝኩም በሚል በጉሙዝ ታጣቂዎች ላይ ጠንካራ እርምጃ ለመውሰድ ባለመፍቀዱ ንጹሐን እየተጨፈጨፉ ነው፣ ከአደጋው የተረፍነውንም ንብረት ይዘን እንዳንወጣ እየከለከለን ነው፣ መዋቅሩ ይፈተሽ ሲሉ ጠይቀዋል የአልማሃል ቀበሌ ነዋሪዎች። ከ30 ያላነሱ ሟቾች ስርዓተ ቀብራቸው በአልማሃል ቅዱስ ሚካኤል ዛሬ ግንቦት 10 ቀን 2013 ረፋድ ላይ ተፈጽሟል። ተፎካካሪዎቹ ፓርቲዎች በጋራ ሊሰሩ ነው። በአዲስ አበባ ከተማ በምርጫው ሂደት የሚያጋጥሙ ችግሮችን በጋራ ለመፍታት የፖለቲካ ፓርቲዎች የጋራ ኮሚቴ ተቋቋመ። መጪው 6ኛው ሀገራዊ ምርጫ ሰላማዊ፣ ዴሞክራሲያዊና ግልጽነት የሰፈነበት ሆኖ እንዲጠናቀቅ ብልጽግና ፓርቲን ጨምሮ ሌሎች ተፎካካሪ ፓርቲዎች ችግሮችን የሚፈቱበት የጋራ ኮሚቴ በከተማ ደረጃ በትናንትናው ዕለት ተቋቁሟል። የአዲስ አበባ ብልጽግና ፓርቲ ጽህፈት ቤት የፖለቲካ ዘርፍ ኃላፊ አቶ አለማየሁ እጅጉ በጋራ ኮሚቴ ምስረታው ላይ እንደገለጹት ምርጫው ለኢትዮጵያ ምሳሌ የሚሆንና ለሕዝቡ ተስፋ የሚሰንቅ እንደሆነ ብልጽግና ቁርጠኛ አቋም ይዞ እየተንቀሳቀሰ ነው ብለዋል። ተፎካካሪ ፖለቲካ ፓርቲዎች በበኩላቸው የሀገር ሰላምና የከተማዋ ሰላም ሁሉንም የሚመለከት በመሆኑ በጸጥታ ጉዳዮችና በምርጫው ሂደት ላይ የድርሻቸውን እንደሚወጡ ማረጋገጣቸውን ከአዲስ አበባ ፕሬስ ሴክሬታሪያት የተገኘው መረጃ ያመለክታል። የፖለቲካ ፓርቲዎች የጋራ ኮሚቴ ፓርቲዎቹ በቀጣይ ቋሚ ግንኙነት የሚያመቻቸው አባላት ከተለያዩ ፓርቲዎች መመረጣቸውም ተገልጿል። ከኢትዮጵያ ላይ እጃችሁን አንሱ በሚል መሪ ቃል ታላቅ ሰላማዊ ሰልፍ ሊደረግ ነው። በመጪው አርብ ግንቦት 13 ቀን 2013 ዓ.ም በአዲስ አበባ በሚገኙ የተመረጡ ኤምባሲዎች ከጠዋት 4 ሰዓት የልዑካን ቡድኖች ወደ ተለያዩ ኤምባሲዎች ያመራሉ። ከቀኑ 10 ሰዓት እስከ 11 ሰዓት የኮቪድ ፕሮቶኮልን የጠበቁ የተቃውሞ ሰልፎች ይካሄዳሉ። የሰልፎቹ ዓላማም ብሔራዊ ክብር በህብር በሚል አብይ መልእክት ስር እጃችሁን አንሱ ለማለት የታቀደ ነው። ኢትዮጵያውያንም በአንድነታችንና በሉዓላዊነታችን የሚመጡብንን ማናቸውንም ኃይሎች አንታገስም ብለው ድምፃቸውን ያሰማሉ። ከዚህ በተጨማሪም ከተለያዩ የህብረተሰብ ክፍሎች የተሰበሰቡ ፊርማዎችም በተወካዮቹ አማካይነት ይቀርባሉ። በአንጻሩ ኢትዮጵያና ኢትዮጵያውያንን ደግፈው ከጎናችን ለቆሙት የቻይና ኤምባሲ፣ የራሽያ ኤምባሲና የአፍሪካ ህብረት የምስጋና መልእክቶች ይተላለፋሉ ተብሏል። ስለሆነም ሁሉም ኢትዮጵያዊ ይህንን ጥሪ በመቀበል በተቃውሞና በድጋፍ ሰልፎቹ ላይ የኮቪድ ፕሮቶኮልን ጠብቆ እንዲሳተፍ ጥሪ ቀርቧል። እንደሚታወሰው በትላንትናው ዕለትም ተመሳሳይ ዓላማን በማንገብ በዋሽንግተን ዲሲና አካባቢው የሚኖሩ ኢትዮጵያውያንና ትውልድ ኢትዮጵያውያን በዓለም አቀፍ ተቋማትና አንዳንድ ሀገራት በኢትዮጵያ ላይ የሚያደርጉትን ያልተገባ ተጽዕኖ በመቃወም ሰላማዊ ሰልፍ አካሂደዋል። በዋሽንግተን ዲሲ በተካሄደው ሰላማዊ ሰልፍ የአሜሪካ የውጭ ጉዳይ መስሪያ ቤት በኢትዮጵያ ላይ ያወጣው መግለጫ የሀገራቱን የቆየ ወዳጅነት ያላገናዘበ፣ በሐሰት መረጃዎች ግፊት የወጣና ለኢትዮጵያ ሰላምና ሉዓላዊ አንድነት የማይጠቅም እንደሆነ ገልጸዋል።
አሜሪካና ዓለም አቀፉ ማህበረሰብ የታላቁ ኢትዮጵያ ህዳሴ ግድብ ድርድር በፍትሃዊነት እንዲቋጭ ግብጽ ከያዘችው ግትር አቋምና የሐሰት ፕሮፓጋንዳ ወጣ ለጋራ ተጠቃሚነት እንድትሰራ ግፊት እንዲያደርጉ ጥሪ አቀረበዋል። ቀጣዩ ሀገራዊ ምርጫ በሰላም እንዲጠናቀቅና ኢትዮጵያ የገጠሟትን ፈተናዎች በድል እንድትሻገር ከምን ጊዜውም በላይ አበክረው እንደሚሰሩም በሰልፉ የተሳተፉት ኢትዮጵያውያን ማስተዋቃቸውን በአሜሪካ ኢትዮጵያ ኤምባሲ በማህበራዊ ትስስር ገጹ አመላክቷል። ሰልፈኞቹ ኢትዮጵያ ለዋላይ ሀገር ናት፣ የግዛት አንድነቷን ለማስጠበቅና ጠላቶቿን ለመመከት የምትወስደውን እርምጃ የሚወስነው የኢትዮጵያ መንግስት እንጂ ከሌላ ሀገር በሚመጣ መግለጫ ወይም መመሪያ አይደለም፣ በአንድነት ስንቆም የውስጥም የውጭም ኃይሎችን እናሸንፋለን ሲሉም ድምጻቸውን አሰምተዋል። የኢትዮጵያ መንግስት ዓለም አቀፉን ሚዲያ አስጠነቀቀ። የኢትዮጵያ መገናኛ ብዙሃን ባለስልጣን ለአሶሺየትድ ፕሬስ የጽሑፍ ማስጠንቀቂያ ሰጠ። በቅርቡ አሶሺየትድ ፕሬስ ስድስተኛው ጠቅላላ ሀገራዊ ምርጫ ከመራዘሙ ጋር በተያያዘ የሰራው ዘገባ ከእውነት የራቀ መሆኑን የኢትዮጵያ መገናኛ ብዙሃን ባለስልጣን አስታወቀ። ጉዳዩን በተመለከተ የኢትዮጵያ መገናኛ ብዙሃን ባለስልጣን መግለጫ ሰጥቷል። የኢትዮጵያ መገናኛ ብዙሃን ባለስልጣን ዋና ዳይሬክተር አቶ መሐመድ ኢድሪስ ምርጫው በግልጽና በአደባባይ ከሎጂስቲክስ አቅርቦትና ከአጠቃላይ የሥራ መጓተት ጋር ተያይዞ ለተወሰኑ ሳምንታት መራዘሙ እየታወቀ ምርጫው የተራዘመው በትግራይ ክልል ካለው ጦርነት ጋር በተገናኘ ነው ብሎ ከእውነት የራቀ ዘገባ ሰርቷል ብሏል። አሶሺየትድ ፕሬስ የሰራውን የተዛባ ዘገባ ተከትሎ የኢትዮጵያ መገናኛ ብዙሃን ባለስልጣን የጽሑፍ ማስጠንቀቂያ መስጠቱን ዋና ዳይሬክተሩ ተናግረዋል። በቀጣይም በኢትዮጵያ ፍቃድ አግኝተው በሚንቀሳቀሱ ነገር ግን ሕግና ስርዓትን ተከትለው በማይሰሩ መገናኛ ብዙሃን ላይ መሰል እርምጃ እንደሚወሰድ አቶ መሐመድ በሰጡት መግለጫ አስጠንቅቀዋል። ከዚሁ ከአሶሺየትድ ፕሬስ ጉዳይ ሳንወጣ የዚህ ሚዲያ ስም ሲነሳ ስሙ አብሮ የሚጠራው እውቅ የሀገራችን ጋዜጠኛ ኤልያስ መሰረት ሕዝብ እንዲያውቅልኝ የምፈልገው አንድ እውነት አለ በማለት ተከታዩን መልእክት ለሶሻል ሚዲያ ተከታዮቹ አስነብቧል። ለመረጃ ያህል ይላል ኤልያስ መሰረት ሲጀምር፣ ለአሶሺየትድ ፕሬስ ለዓመታት የኢትዮጵያ ወኪል ጋዜጠኛ ሆኜ ከሰራው በኋላ የዛሬ 5 ወር ተኩል ግድም በተለያዩ ምክንያቶች ለጊዜው ለድርጅቱ መስራት ማቆሜን ለሚመለከተው የመንግስት አካል በስልክም በአካልም በመገኘት ያሳወቅኩት ከወራት በፊት ነበር። ከዚያ ወዲህ ኢትዮጵያ ነክ ዜናዎች ከኬንያ ናይሮቢ በስፋት ተሰርተዋል። ባለፈው ቅዳሜ ዕለት በምርጫ ዙሪያ የተጻፈው ዜናም ከናይሮቢ እንደነበር ዜናው መግቢያ ላይ በግልጽ ይታያል። የመገናኛ ብዙሃን ባለስልጣን ዛሬ ለዜና ተቋሙ የጻፈውን ደብዳቤም ጠርቶ ሰጥቷል። ከድርጅቱ ጋር ባለመስራቴ ምክንያትም በቅርቡ 3 የተቋሙ ጋዜጠኞችን የያዘ ቡድን ፍቃድ አግኝቶ ከኬንያ ወደ ኢትዮጵያ በመምጣት ዘገባ ሰርቶ ከትናንት በስቲያ ወደ ናይሮቢ ተመልሷል። የዚህ ጽሑፍ ዓላማ ሶሻል ሚዲያ ላይ ባለፉት 5 ወራት ተኩል ውስጥ እኔ እንደጻፍኳቸው ተደርጎ የቀረቡ ብዙ ነገሮች ስላሉ እውነታውን ለማሳወቅ ነው። ለምን መስራት አቆምክ የሚለውን ዝርዝር ወደፊት እገልጸዋለሁ ብሏል። በመጨረሻም አነጋጋሪ የሆነውን የውጭ መረጃ ተከታትለን መሰናዷችንን እንቋጭ። ትዳራቸውን የፈቱት ቢል ጌትስ በአሳፋሪ ቅሌት ተጠረጠሩ። ቱጃሩ ቢል ጌትስ ከአንዲት የኩባንያቸው ሰራተኛ ጋር ነበራቸው የተባለ ጾታዊ ግንኙነት እየተጣራ መሆኑ ተሰምቷል። ቢል ጌትስ ከሜሊንዳ ጋር 27 ዓመታት የዘለቀውን ትዳራቸውን በቅርቡ በፍቺ መቋጨታቸው ይታወሳል። ሚስተር ቢል ጌትስ በማይክሮሶፍት ኩባንያ ተሰራ ከነበረች አንዲት ሴት ጋር ከ20 ዓመታት በፊት ጾታዊ ግንኙነት እንደነበራቸው በስፋት እየተነገረ ይገኛል። እናም ግዙፉ ማይክሮሶፍት ኩባንያ ቢሊዮነሩ ከሰራተኛዋ ጋር ጾታዊ ግንኙነት ነበራቸው ተብሎ እየተንሰራፋ ስለሚገኘው ወሬ እያጣራ መሆኑን አስታውቋል። የሮይተርስ ዘገባ እንደሚያመለክተው ከሆነ የማጣራት ሂደቱ የተጀመረው በሰራተኛዋ ጥቆማ መሰረት ነው። ኩባንያው ክስ ላቀረበችው ሰራተኛ ከአንድ የህግ ተቋም ጋር በመሆን ድጋፍ እያደረገላት እንደሆነም ነው የገለጸው። ክሱ እየቀረበ ያለው ቢል ጌትስ ከኩባንያው የቦርድ አባልነት በተገለሉበትና ከባለቤታቸው ሜሊንዳ ጋር ፍቺ በፈጸሙበት ማግስት መሆኑ በርካቶችን እያነጋገረ ይገኛል። ይሁን እንጂ ምርመራው ከተጠቀሱት ጉዳዮች ጋር ምንም የሚያያዝ ነገር እንደሌለው ነው የኩባንያው ቃል አቀባይ የተናገሩት። ከሁለት ዓመታት በፊት በ2019 ኩባንያው ሌላ አቤቱታ አስተናግዶ እንደነበርም በማስታወስ የቢልና ሜሊንዳ ለ27 ዓመታት የቆየ ትዳር በቅርቡ ባልተጠበቀ ፍቺ መቋጨቱ የሚታወስ ነው። የ65 ዓመቱ ጌትስ አራተኛው የዓለማችን ቢሊዮነር ሲሆኑ 124 ቢሊዮን ዶላር የሚገመት ሀብት አላቸው። ውድ ቤተሰቦቻችን፣ በዚህ መሰናዶ ያዝንላችሁን መረጃዎች እዚህ ላይ ቋጭ። አዳዲስ የፈታ ዴይሊ መረጃዎች ሲወጡ ማሳወቂያ እንዲደርሳችሁ የደወል ምልክቷን መጫን እንዳትረሱ እያልን በሌላ መረጃ እስክንገናኝ ቸር ቆዩን።